ሰላም ጤና ይስጥልን ውድ የቶፕ ሄልዝ ኤንድ ቢዩቲ ቻናል ቤተሰቦች ዛሬ እንግዲህ የደም አይነት ኤቢ ስለሚባለው ዝርዝር ያመጋገብ ሂደት እንጀምራለን። መለያዎቹ እንግዲህ እንቆቅልሽ ይባላል። ይሄ የደም አይነት ኤቢ መለያዎቹም ከደም አይነት ኤ እና ቢ የተገኘ አዲስ ፍጡር ነው። ያገር ጠባይ ሆነ ያመጋገብ ስርዓትን በሚቀያየርበት ጊዜ እንደ እስስ ሁኔታዎችን በመቃኘት ባህሪውን የሚለዋውጥ ነው። በቀላሉ የሚቆጡ የማንሸራሸሪያ ህብረ ህዋሳት ያለው ነው። ኤቢ ከሁሉም የደም አይነቶች በላይ የዳበረ የተፈጥሮ መከላከያ ስርዓት የያዘ ነው። መንፈሳዊ ጥንካሬው ከአካላዊና የፈጠራ ችሎታ ጋር በማቀናጀት በውጥረት ላይ የበለጠ የመቋቋምን ኃይልን የሚያሳይ ነው። የዝግመታዊ የለውጥ ድብቅ ሚስጥር ነው ይለዋል። እንግዲህ ይዘቱ የምንመለከተው እንግዲህ የደም አይነት ኤቢ አመጋገብን ይሆናል። ከዛ ደግሞ ውፍረትን ለመቀነስ እንዴት ነው የሚለውን እናያለን። እስኪ የደም አይነት ኤቢ የአመጋገብ ዘዴ። የደም አይነት ኤቢ በዓለማችን ካለው የሰው ዘር ውስጥ በብዛቱ ከ2% እስከ 5% አይበልጥም። በጣም ውስብስብ የባዮሎጂካዊ ይዘት ያለው ነው። ከሌሎች የደም አይነቶች የሚያቀራርበው ምንም ውስጣዊ ባህሪ የለውም። ጣምራ አንቲጂን በመያዙ የደም አይነት ኤቢ አንዳንዴ እንደ ኤ አንዳንዴ እንደ ቢ፣ ሌላ ጊዜ ከሁለቱ የተዳቀለ አይነት መሳይ ጠባይ ይታይበታል። እነዚህ የተለያዩ ጠባዮች በመያዙ በጎ ወይም መጥፎ ጎን ሊኖር ይችላል። የደም አይነት ባለቤት የደም አይነት ኤ እና የደም አይነት ቢ የአመጋገብ ስርዓት በደንብ ለይቶ ማወቅ ይኖርበታል። ምክንያቱም በአመጋገቡ ስርዓት ከእነዚህ የአመጋገብ ስርዓቶች ስለማይወጣ ነው። በአብዛኛው ለደም አይነት ኤ ወይም ለደም አይነት ቢ የተከለከለ የምግብ አይነት ለደም አይነት ኤ ቢ መጥፎ ሊሆን ይችላል። ከተወሰኑ ልዩ ምክንያት ካላቸው የምግብ አይነቶች በስተቀር የደም አይነት ኤ ቢ ፓንሄማግሎቲኖች ወይም ሁሉም የደም አይነቶችን የሚያዝለገልጉ ምግብ ችግር አይፈጥሩበትም። ምናልባት የመቋቋም እድል ሊያገኝ የቻለው ከደም አይነት ኤ እና ከደም አይነት ቢ ባገኘው ጥምር አንቲጂን ውህደት ሊሆን ይችላል። ለዚህ ቲማቲም ጥሩ ምሳሌ ነው። ለምሳሌ ለደም አይነት ኤ እና ቢ በቲማቲም የሚገኝ ሌክቲን ደማቸውን በማዝለግለግ አደጋ ላይ ያስገቧቸዋል። ነገር ግን የደም አይነት ኤ ቢ ቢበላው ምንም አይነት ችግር አያስከትልበትም። የደም አይነት ኤ ቢ ከብጥብጥና ሽብር ከሚጠላው የደም አይነት ኤ በጣም የጠነከረ ቀልጣፋ ነው። ይህ የሆነበት ምክንያት ምናልባት በትግል አካባቢውን አሸንፎ ህይወትን ከተቋቋመው የደም አይነት ቢ ባለቤት ከሆነው የቀድመ አያቱ ያገኘው የላቀ ጄኔቲካዊ ንድፍ ሊሆን ይችላል። ስለዚህ አሁን ውድ ተመልካቾች የደም አይነት ኤቢ ውፍረትን ለመቀነስ ምክንያት ሊሆኑት የሚችሉት ነገሮች እናያለን። የደም አይነት ኤቢ መወፈር ከጀመረ መዘንጋት የሌለበት የሁለቱ የቀደምት አያቶቹ ውርስ ማለትም የደም አይነት ኤ እና የደም አይነት ቢ ድብልቅ ባህሪ ይዞ ብቅ በማለቱ ነው። ይህም አንዳንዴ ሊያደናግረን ይችላል ይሆናል። ለምሳሌ የደም አይነት ኤቢ ከደም አይነት ኤ የወረሰው የጨጓራ አሲድ እጥረት እያለው ከደም አይነት ቢ ደግሞ ከስጋ ጋር የመለማመድ ባህሪ ይዞ ወጥቷል። ምንም እንኳን በአመጋገቡ ስርዓት ውስጥ የስጋ መመገብ ልምድ ይዞ ቢመጣ የጨጓራ አሲድ እጥረት ስለሚታይበት በቂ የሜታቦሊዝም ፕሮሰስ ሊያካሄድ ባለመቻሉ ምግብ መፈጨት ሂደት ማለት ነው፣ ሜታቦሊዝም ፕሮሰስ ባለመቻሉ ምክንያት የተበላው ስጋ ሳይቀጣጠል በስብ መልክ ይከማቻል። ለክብደት ቅነሳ ተብሎ የሚወሰደው ስጋ ጥንቃቄ በተሞላበት መንገድ ከአትክልትና ከአኩሪ አተር አይብ ጋር በተከታይ መልክ መወሰድ አለበት። የደም አይነት ኤቢ ከደም አይነት ኤ እና ከደም አይነት ቢ ውህደት የተገኘ ሆኖ ሳለ ባህሪው ግን የተወሰነው በራሱ አንቲጅን ነው። ለምሳሌ ዱኪ ባቄላ እና አይነት ጥቁር አደንጓሬ ለደም አይነት ኤዎች በጣም አስፈላጊያቸው ሲሆን ለደም አይነት ኤቢዎች ደግሞ ከማይበሏቸው ውስጥ ነው። በሌላ በኩል ደግሞ ምስር እና የአኩሪ አተር አይነቶች አስፈላጊነት ከደም አይነት ኤ ወርሶ እናየዋለን። በአንጻሩም ምስር ለደም አይነት ቢ የደም ስኳር ማነስ የሚያስከትልበት ስለሆነ ከአመጋገቡ ስርዓት መወገድ ያለበት መሆኑ ስንመለከት፣ ለደም አይነት ኤ ቢ ደግሞ እንደ ጠቀስ ነው በጣም አስፈላጊ ነው።
ለዚህ ነው የደም አይነት ኤቢ ገና ያልተፈታ እንቆቅልሽ ስለሆነ የዚህ ደም ባለቤት የሆኑ ሰዎች በአበላላቸው መጠንቀቅ አለባቸው የምንለው። የደም አይነት ኤቢዎች እንደ የደም አይነት ኦዎች እና ቢዎች የስንዴ ግሉተን ለከባድ አደጋ ባያጋልጣቸውም ክብደት ለመቀነስ ወስኖ እርምጃ በሚወስዱበት ጊዜ የስንዴ ውጤቶችን ማስወገድ አለባቸው። ምክንያቱም በጡንቻዎቻቸው ውስጥ የአሲድ መጠን ከፍ ስለሚያደርግ ነው። የደም አይነት ኤቢዎች በፍጥነት ካሎሪያቸውን ማቀጣጠል የሚችሉት የጡንቻዎቻቸው ሁኔታ አልካላዊነት ይዘት ላይ ሲሆን ነው። ስለዚህ አልካላዊ ይዘት ሲኖር ነው በደንብ የሚያቀጣጥሉት ኤነርጂን ማለት ነው። ለማንኛውም ክብደት ለመጨመር የሚያበረታቱ ምግቦች በደም አይነት ኤቢዎች በመጥፎ ሁኔታ ማለት ነው ቀይ ስጋ አዝጋሚ የመሸራሸሪያ ክውንውን ወደ ስብ በመለወጥ ይከማቻል። ስለዚህ ቀይ ስጋ ሲበሉ ክብደታቸው የሚጨምረው በጥሩ ሁኔታ አይደለም። ኩላሊት መሳይ አደንጓሬ፣ ሊማ አደንጓሬ፣ የበቆሎ እሸት፣ የቅንጨ ስንዴ በሙሉ ያለ አግባብ ነው የሚያፍሯቸው። ለምን? የኢንሱሊን መመረትን በማጨናገፍ ሃይፖግላይሲሚያ ወይም አነስተኛ ስኳር እንዲኖራቸው ያደርጋል ማለት ነው። የዳቦ ስንዴም እንደዚሁ የሜታቦሊዝም ፕሮሰስን ስራ ያጓትታል፣ የካሎሪ መቀጣጠልን እንዲዳከም ያደርጋል ማለት ነው። በዚህ ምክንያት ሊያወፍራቸው ይችላል። ክብደትን ለመቀነስ ደግሞ ያለው ሁኔታ የአኩሬ አተር፣ አይብ፣ የባህር ምግቦች፣ አረንጓዴ አትክልቶች ሲበሉ የገንባ አፍራሽ ቅንባሮ ወይም ሜታቦሊዝም ፕሮሰስ ተጠናክሮ እንዲካሄድ ያደርጋል። ይሄ ደግሞ በጥሩ ሁኔታ ስለሚያቀጣጥለው ክብደታቸውን ይስተካከላል ማለት ነው። ኬልፕ እና የወተት ተዋጽኦ፣ ኬልፕ የባህር አረም ነው። ባለፈው እንደተረዳችሁት የኢንሱሊን መመረትን ያበረታታሉ። ስለዚህ በጣም ጥሩ ናቸው። አልካላዊ ባህሪ ያላቸው ፍራፍሬዎች፣ አሲዳዊ ያልሆኑት ማለት ነው፣ አሲድነት የሌለባቸው ፍራፍሬዎች ማለት ነው፣ አልካላዊ ይዘት ያላቸው። እነዚህ ሲመገቡ ደግሞ የጡንቻዎችን አልካላዊነት ይዘት ከፍ ስለሚያደርጉ ቅድም እንደተነገረው ኤነርጂን ለማቀጣጠል ይረዳቸዋል። አናናስ ደግሞ ምግብ እንዲሸራሸር ያግዛል። የአንጀት ልስላሴን በመጠበቅ የምግብ እንቅስቃሴን ያቀላጥፋል ነው የሚለው። ስለዚህ እነዚህ ናቸው ውድ ተመልካቾች። ለመግቢያ ያክል የደም አይነት ኤቢ የመጀመሪያው ክፍል አንድ በዚህ አጠናቃለሁ። በክፍል ሁለት ደግሞ የዶሮ እንስሳትና የዶሮ ስጋን በተመለከተ ለደም አይነት ኤቢ የባህር ምግቦችን በተመለከተ የምናወራበት ይሆናል። እስከዛው በያላችሁበት ሰላምና ጤና እመኛለሁ። ክፍል ሁለትም ተከታተሉ።